ዛሬ እንግዲህ ደስ የሚል ቀን ነው ብዙ ነገር ተሳክቷል ኮንግራ አይፈሚ ለፋታችን እኮ ሰመረ ሁሉም እኮ ያንተባት ነው አረ እኔ ምን አረኩ አረ እኔ ላንተ ላንተና ለአሜሪካ ረጅም እድሜ አረ እኔ ያለው ይበቃኛል አንተ ባትኖርኩ ባዶ ቀርቼ ነበር ቲ ምን አረኩ ቪዛ አሁን ከባድ ነገር ነው ለዳኒ ደግሞ ፍቃሪውን ክፍያ ጠይቃል ጠይቃታል ምን ይችላል ጠይቃታል ክፍያ የምታስተካክልልኝ ደስ ይለኛል የምን ክፍያ ትንሽ ደምሳችሁት ቀንሱ ከቪዛው በፊትና ከቪዛው በኋላ ያለው ልዩነት አንድ ነው እንዴ ምን ልዩነት አለው ኑሮውስ አንድ ነው እንዴ አሁን ትናንትና ናዛሪ ያለያይም እንዴ ቆይ 450 ሺህ ብር አግኝታ 5000 ብር ለሰጠኝ ነው ካልበዛ 5000 ብርም ይቆጫል ማለት ነው ኮክን ያመጣት ማን ነው አሜሪካ ወይም ቪዛ ደሞ እኮ 450 ሺህ ብር ብርቅ አይደለም ብርቅና ድርቅ ይምታታባል ማለት ነው ቆይ 450 ሺህ ብር ከዘራችሁ ኖራችሁ ያቃል እንደው 450 ሺህ ብር ጻፍ ብለህ እሱ ተ 450 ብር ጻፍ ብለህ ይጻፍልሃል አሃዙንስ ታቀዋለህ ወንድም ማለት ባባት የሚልህን ሰጠው ዘራ ታሰድ ባረ ባባት እሺ አንተ አትጨነቅ ሄሎ እንኳን አብሮ ደስ ያለህ ለፊየ ስንት ነው የምትፈልገው ይቅር ንገረኝ እንዲህ ተከፍታችሁማ ይቅር ይቅርብኝ እኔ ልጎድ እኔ ነኝ ልክስክሱ እኔ ነኝ እኮ በፊልድም አትሰራም አገሪቷም ነች በተመረክበት አትሰራም እኔ ዝብዬ በተመረኩበትም ብሰራስ በተመረኩበት ብሰራስ እኔ እኮ ነኝ እኮ ከ450 ሺና ከአንድ ሚሊዮን ስር አልጠፍም ኤፍሬም ግድ የለም ለምንድን ነው የሚቀረው እንዴ የሰራበት አይደል እኩል እኩል ይሆና ይሁን በቃሽ የምን እኩል 450 ሺ ሲካፈል ለሁለት 225 ሺ አፌ ቁርጥ ይበልልሽ አይ እዚያ ተገቢ ያሉት ሰዎች 450 ሺህ ብር ለሁለት ማካፈል አቅቷቸው አላቃተን ታባዬ ቆይ መልሼ ልደውልልሽ አልገባኝም እውል ወንድም አለም 450 ሺህ ሲካፈል ለሁለት 225 ሺህ ለኤፍሬም ይደርሰዋል ማለት አንተ አትጨነቅ ምንድነው አትጨነቅ ተነጋገርና የምትፈልገውን ስጠዋ ታዲያ ካሁን ሰዓት ጀምሮ ተሰራ ተባራ በልተ ውጣ እንዴ እኔ ንግግራችሁን አላቅም እኔ ሳቡን ነው የተናገርኩት ምንም ንግግር አያስፈልግም ካሁን ሰዓት ጀምሮ ከፍራ ተባራል በልተ ወጣ ዝም ብለህ ማባረር አትችልም የድርጅቱ መተዳደሪያ ደንብ የድርጅቱ መተዳደሪያ ደንብ አንዳንድ ባደንዛዥ እጽ ሶስና ስካር ራስን አደንዞ በስራ ገበታ ላይ በመገኘት ሴትን ጨምሮ በናልፈም ግን አንድ ሁለት የአገሪቷን ሚስጥር በማባከን አንድ ሶስት የመንግስትን ካዝና ለመወጥወጥ በመሻት ለዚህ ለመስኪኑ ለኢትዮጵያ ህዝብ ሲባል ከሥራ ተባረራል ምን ነው ሙቼ ባረፍኩ ወንድ ትሞታታል እንግዲህ አልተገናኘንም ሲዳም ጌራውት ገና መሸኛህን አጨማልቀዋል የትማ በከት ትቀጥል አንተ ሌባ ገና መንገድ ላይ ቆመ የምትለክፈውን ሴት አሳግዳለሁ እሱን እንኳን ማድረግ አትችልም ዝበጅ ጁቬ ማሬ ብለ እገለ ወድቅ ብለታል ተፈለ ቱ የሰራ ሰው የሰራበትን ማግኘት አለበት ልክ ነው ሰው የሰራበትን ማግኘት አለበት በይናኔ ደማች ገና አዘዝ ነው ኑራት በላና ነው ከፍዬ ምን ሄደው እህ ሰውዬ ለአሜሪካን ቪዛ ያለው ንቀት ምን አይነት ነው ላንተ 450 ሺህ ብር ከመከፈል ነዳያን ሰብስቤ ማበላሽሻለኝ ነበር ሰብስበሽናልኩ መስማማት ነው ያቃተንኩ ሸሚዝ ቀየርና ባባታቹ በጣም ያናደዳችሁኝ ነው ቃል ነው የጠየቀውን ስጠው በቃ እኮ እኩልኩል ይደከመኝ ሳይባል ወንድሜ ብሎ ብይ አፈርልኝ ስንት ነገር ሆኖ አይ አገልግሎት አልኩኝ ብሶ ይቅርታ ንፋስ ይቀርታ